ሰላም ውድ የኢትዮ ሄራን ተማሪዎች እንዴት አላችሁ? ዛሬ ይዤላችሁ የመጣሁት የስምንተኛ ክፍል ፓርት 2 ሶሻል ስተዲ ትምህርት ነው። ኤክስተርናል ዲግራዴሽን ኤንድ ዘ ሪዛልታንት ላንድፎርምስ። በባለፈው ቪዲዮ ላይ ስለ ኢንተርናል ፎርስ እንዲሁም ደግሞ ዘ ሪዛልታንት ላንድፎርምስ አይተናል። ስለ ፎልዲንግ፣ ስለ ፎልት፣ ስለ ቮልካኒክ ኢረፕሽን፣ ስለ እርዝኩዌክ አይተናል። ዛሬ ደግሞ የምናየው ስለ ኤክስተርናል ፎርስ and the resultant landforms የሚለውን የምናይ ይሆናል። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ያደረጋችሁ ደግሞ ላይክ፣ ሼር እና ኮሜንት ላይ ሐሳባችሁን መጻፋችሁ እንዳትረሱ። እናመሰግናለን። ከኛ ጋር ቆዩ። Gradational force and resultant landforms. External and gradational force and resultant landforms. ኤክስተርናል ወይም ደግሞ ውጫዊ ኃይሎች እና በውጫዊ ኃይሎች አማካኝነት የሚፈጠሩ ላንድ ፎርሞች ምን ናቸው የሚሉት ነው እዚህ ቶፒክ ላይ ያሉ ማለት ነው። ኤክስተርናል ፎርስ አር ዘ ፎርስ ዛት አክት አፖን ዘ እርዝ ሰርፌስ ፍሮም ዘ አውትሳይድ። ኤክስተርናል ፎርስ ማለት አውትሳይድ ወይም ደግሞ ከመሬት ውጭ አክት የሚደረግ ወይም ደግሞ አፕላይድ የሚደረግ ወይም ደግሞ ኤግዘርት የሚደረግ ፎርስ ነው። ምን ነው ኤክስተርናል ፎርስ? ኢንተርናል ፎርስ ዘ ፎርስ derived from the interior part of the earth ብለናል አይደል? ናው ኤክስተርናል ፎርስ ዘ ፎርስ ዛት አክት አፖን ዘ እርዝ ሰርፌስ ፍሮም አውትሳይድ። ከምን ከውጭ። ኢንሳይድ ከሆነ ኢንተርናል ነው፣ አውትሳይድ ከሆነ ደግሞ ኤክስተርናል ፎርስ ነው። ኤክስተርናል ፎርስ አር ዘ ፎርስ ዛት አክት አፖን ዘ እርዝ ሰርፌስ ፍሮም ዘ አውትሳይድ። ከአውትሳይድ ኤግዘርት የሚደረግ ወይም አክት የሚያደርግ ፎርስ ኤክስተርናል ፎርስ ተብሎ ይጠራል። መሬት ላይ አክት የሚያደርግ መሬት ላይ በውጭ በኩል ወይም ከውጭ አክት የሚያደርግ ፎርስ ኤክስተርናል ፎርስ ተብሎ ይጠራል ማለት ነው። The force level the ups and downs of the earth surface. ይሄ ምን ያደርጋል? መሬትን አፕ እና ዳውን እንድትሆን ያደርጋል። አፕም ያደርጋል ወደ ላይ እንዲወጣ ዳውን እንዲሆንም ያደርጋል። ዝቅተኛ ቦታም እንዲሆን ያደርጋል። ስለዚህ መሬትን ከፍና ዝቅ እንድትል ያደርጋል። This process occur in two ways. በሁለት ወይ ነው ይሄ ኦከር የሚያደርገው። denudation እና deposition ተብሎ denudation and deposition. denudation ማለት ዌዘር ዶን ማቴሪያል ከአንድ ቦታ ወደ ሌላ ቦታ ምን ማለት መንቀሳቀስ ነው። ዲፖዚሽን ከተባለ ደግሞ አንድ ላይ መከማቸት እንመጣበታለን። ስለዚህ ኤክስተርናል ፎርስ or the formation of ups and downs of the earth surface is accompanied by two process, that is by denudation and deposition process ማለት ነው። denudation ምንድነው ስንመጣ the lowering of the land by wearing away of the earth surface ማለት ነው። the lowering of the land by wearing away of the surface of the earth. የመሬትን ሰርፌስ ምን ማለት ሰርፌስ ምን ማድረግ ይጠራረጉ መውሰድ ሎወር ማድረግ የመሬትን ሰርፌስ ወሽ በማድረግ እጥብ ያደርጉ ወይም ደግሞ የመሬትን ሰርፌስ እየወሰዱ መሬትን ሌቭሏን ወይም ደግሞ መሬት ምን ማድረግ ሎወር ማድረግ ወይም ደግሞ ዝቅተኛ ማድረግ ማለት ነው። ለምሳሌ ኢሮዥን ለምሳሌ ምንድነው? denudation ነው። ዌዘሪንግ ምንድነው? denudation ነው። ለምሳሌ ይሄ መሬት ነው ብንበል እየተፋቀ ሲሄድ ምን ይሆናል ማለት ነው? ሎወር ይሆናል ማለት ነው። ይሄ ዌዘሪንግ ነው። ኢሮዥን ደግሞ እዚህ ጋር የተከመቸ ዌዘር የሆነ ማቴሪያል አለ ልበል፣ እሱ ጥርግ አድርጎ ወይ በውሃ ወይ በነፋስ ወይ በተለያየ ኢሮዥን ኤጀንት ወይም ደግሞ ወደ ተለያየ ይሸረሸው በሚከሉ አካላት በውሃ ሊሆን ይችላል ታጥቦ ቢሄድ ሎወር ይሆናል አይደል? ሶ ኢሮዥን ኤንድ ዌዘሪንግ አር denudation process ናቸው። ምን ናቸው? denudation process. So denudation process is the lowering of the land by wearing away of the earth of the surface of the earth ማለት ነው። The lowering of the land by wearing away of the surface of the earth ማለት ነው። It consists of weathering and erosion. That is denudation ይባላል። ሌላኛው እና denudation ላይ ስንመጣ ማናል weathering ብለን እንመጣለን። Weathering is one of the denudation process. ምንድነው? denudation process. Weathering refers to the breaking down of rock into smaller particles. The breaking down of rocks into smaller particles. ሮክን ወደ smaller particle ማድረግ መሰባበር ምን ይባላል? እሱ weathering ተብሎ ይጠራል። What is weathering? Weathering refers to the breaking down of rock into smaller particles. ወደ smaller particle break down ማድረግ ወይ መሰባበር weathering ተብሎ ይጠራል ማለት ነው። ከዚህ ቀጥሎ የምንሄደው there are two types of weathering. ሁለት አይነት weatheringዎች አሉ። weathering classified into two: physical weathering or mechanical weathering and chemical weathering ተብሎ በሁለት ይከፈላሉ ማለት ነው። so weathering ምንድነው ከተባለ weathering is denudation process. because it causes the lowering of the earth or because it lowers the surface of the earth or
ምን እንዲፈጠር የሚያደርግ ስለሆነ ዝቅተኛ ቦታ እንዲፈጠር የሚያደርግ ስለሆነ ወይም ሎወር የሚያደርግ መሬት ሊወረድ ምን የሚያደርግ ስለሆነ ሎወር የሚያደርግ ስለሆነ denudation ፕሮሰስ ይባላል። እና ምን ማለት ነው? ሮኮች ወይም ደግሞ አለቶች ወደ ትናንሽ ነገር መሰባበር ምን ይባላል? ዌዘሪንግ ተብሎ ዲፋይን ይደረጋል ማለት ነው። ዌዘሪንግ refers to the breaking down of rock into smaller particles. These are two types of weathering: physical or mechanical weathering, chemical weathering ተብሎ በሁለት ይከፈላሉ። ፊዚካል ዌዘሪንግ ማለት በሌላ ነገር ምን ማለት ነው? ሜካኒካል ዌዘሪንግ ማለት ነው። ፊዚካል ዌዘሪንግ ምንድን ነው? It is a process by which rock are broken into smaller pieces. ሮኮች ወደ ምን መሰባበር ነው? ወደ ስሞለር ፒስ መሰባበር። ማይን ኤጀንቶቹ ምን ናቸው? ማይን ኤጀንት ዋና ዋና ኮዞቹ ወይ ምክንያቶቹ ወይም ደግሞ ፊዚካል ዌዘሪንግ እንዲኖር የሚያደርጉት ሜን ኤጀንቶቹ ምክንያቶቹ ምን ናቸው? አንደኛ ቴምፕሬቸር ቼንጅ ነው። ቴምፕሬቸር ቼንጅ የሙቀት መቀየር። ሁለተኛ ፍሮስት አክሽን ማለት ነው። ፍሮስት አክሽን ይባላል። ሌላኛው ደግሞ ፕላንት ኤንድ አኒማል አክሽን። ሶስቱን እናያለን። ፍሮስት አክሽን እንመጣበታለን። ቴምፕሬቸር ቼንጅ የመጀመሪያው ቴምፕሬቸር ቼንጅ the temperature variation between day and night cause a rock to expand and contract. ቀንና ማታ ሙቀት ይለያያል። ቀን ላይ ሙቀት ነው፣ ማታ ላይ ቀዝቃዛ ነው። ሶ ቀን ላይ ዳይ ላይ እና ናይት ላይ ሙቀቱ መቀያየሩ አንድ ጊዜ ኤክስፓንድ ያደርጋሉ። ምን ሲሆን? ሙቀት ሲሆን አይደል? ሙቀት በሚወስበት ሰዓት ወይ ሙቀት በሚሆንበት ሰዓት ወይም ደግሞ when there is high temperature the rock will expand. ሮኮች ምን ያደርጋሉ? ኤክስፓንድ ያደርጋሉ፣ ይወጠራሉ ማለት ነው። and when the temperature is low ቴምፕሬቸሩ ደግሞ ሎ ሲሆን ወይም ደግሞ ኮልድ ሲሆን ምን ያደርጋሉ? ኮንትራክት ያደርጋሉ። ኤክስፓንድ እና ኮንትራክት ሲያደርግ የዚያኔ ምን ይፈጠራል? ክራክ ይፈጠራል ማለት ነው። ምን ይፈጠራል? ክራክ ይፈጠራል ወይም ደግሞ የሆነ የተሰበረ ነገር በማሰንጣቃ ነገር ይፈጠራል ማለት ነው። ተገተናል። የዚያኔ ምን ተፈጠረ ማለት ነው? በዚያ አካል በሌሎች አክሽኖችም ተደርበው ምን እንዲፈጠር ይደረጋል? እነዚያ ክራኮች እለት ከእለት ይሰባበሩና ወደ ስሞል ፒስ ይቀየራሉ ሮክ ማለት ነው። due to this process the rock layer peel off and fall to the ground. በዚህ አማካኝነት እየተላጡ ምን ያደርጋሉ? ይወርዳሉ። ተመልከት፣ ሮኮቹ ኤክስፓንድ አደረጉ ሃይ ቴምፕሬቸር ሲሆን፣ ሎ ቴምፕሬቸር ሲሆን ደግሞ ኮንትራክት አደረጉ። በዚያን ጊዜ ክራክ ይፈጠራል አልኩ ማለት ያለው ነገር እንትኑ ፒል ይፈጠራል ወይም እርስ በርሳቸው ያ አንዴ ሲወጣ አንዴ ደግሞ ሲጨማደድ ወይም ደግሞ አንዴ ኤክስፓንድ አንዴ ኮንትራክት ሲሆኑ ያኔ ሮክ ላየሮች ፒል ኦፍ እያደረጉ ወይም እየተላጡ የት ይወድቃሉ? መሬት ላይ ፎል ያደርጋሉ ወይም ደግሞ ይወድቃሉ ማለት ነው። due to this process the rock layers peel off and fall to the ground. እየተላጡ የት ይወድቃሉ? መሬት ላይ ይወድቃሉ። this is due to temperature change or temperature vary ስለሚያደርግ ማለት ነው። the process of breaking rock layer because of the change of temperature is called exfoliation ይባላል። ምን ይባል? ትመጣለች። exfoliation is a process by which the rock layers break down into smaller pieces due to temperature change ማለት ነው። በቴምፕሬቸር ቼንጅ አማካኝነት ወይም ደግሞ ሙቀት በመቀያየሩ ምክንያት ሮኮች ብሬክ እያደረጉ እየተሰባበሩ መውደቅ ምን ይባላል? ኤክስፎሊዬሽን ይባላል። ምን አልኩ? ኤክስፎሊዬሽን ተብሎ ወይም ደግሞ ዩኒየን ስኪን ዌዘሪንግ ይባላል። ምን አልኩ? ልክ ሽንኩርት እንደሚላጥ እንደሚለው ማለት ነው። ሽንኩርት እንደሚላጥ እንትን አይነት ኦኒየን ስኪን ዌዘሪንግ ወይም ደግሞ exfoliation ተብሎ ይጠራል። exfoliation or union skin weathering is a process of breaking rock layer because of change of temperature ማለት temperature. now ተመልከት ይመስላል እንዳጠቃላይ ያለው ይሄኛው ሲወድ እየተላጠ ይወጣል። አሁን ፍሮስት አክሽን እንመጣበት። ተመልከት ይሄ ፍሮስት አክሽን ማለት በውሃ አማካኝነት በሮኮቹ ምን ማድረግ መሰባበር ማለት ነው። መሰባበር ነው። ለምሳሌ ሬን ዋተር ፍሮስት አክሽን ቼንጅ ቴምፕሬቸር አንዱ። አሁን ደግሞ ፍሮስት አክሽን አለ። ሌላኛው ደግሞ ፕላንት እና አኒማል አክሽን አለ ያለው ነው ፍሮስት አክሽን። ሬን ዋተር fills to the crack. Rain water fills the crack and the pores of rock and expand on freezing by exerting a great pressure on the rocks ማለት ተመልከት። ፍሮስት አክሽን ማለት አሁን ስንጥቅጥቅ ያሉ ነገሮች አሉ አይደል? እዚህ ጋር እንምጣና ይሄና በዚህ መካከል በሮኮች መካከል ፖር ይኖራል፣ ቀዳዳ ሊኖር ይችላል፣ ወይም ደግሞ ሰንጣቃ ነገር ሊኖር ይችላል በተለያዩ ምክንያት አይደል? በዚያ ምን ይላል?
ውሃ ይገባል ውሃ ይገባና ኤክስፓንድ ሲያደርግ ፍሪዝ ሲያደርግ ኤክስፓንድ ሲያደርግ ፍሪዝ ሲያደርግ ምን ይፈጠራል ማለት ነው ሮኮቹ ምን ይላሉ ይሰባበራሉ ይሄ ምን ይባላል ፍሮስት ዌዲንግ ይባላል ፍሮስት ዌዲንግ ተብሎ ይጠራል ዋተር ፊል ዘ ክራክ ተመልከት ከዚያ ምን አደረገ ዋተሩ ፍሪዝ አደረገ ፍሪዝ ያደርግ ኤክስፓንድ ያደርጋል ተከተናላ ፍሪዝ ያደርግ ኤክስፓንድ ያደርጋል ዋተር ስፔሻል ፕሮፐርቲስ ስላለው አሁን ሌሎች አካላት ቴምፕሬቸራቸው ሲቀንስ ነው አለንት የሚሉት ዋተር ግን የሚገርመው ነገር ፍሪዝ ሲያደርግ ወይም ወደ በረዶነት ሲቀየር ኤክስፓንድ ያደርጋል ተከተናላ ምን ይሆናል ማለት ነው በረዶ ሲሆን ምን ያደርጋል ሮክ ምን ያደርጋል ይገፋዋል ሲገፋው ምን ይሆናል ማለት ነው ለሁለት ስንጥቅጥቅ አድርጎት ቁጭ ተመልከተ እዚህ ጋር ዋ ክራክ ነበረ ክራኩ ላይ ሬን ገባ በዚህ ፖር ወይም ደግሞ በዚህ ሰንጣቀው በክራኩ ወይም ደግሞ በተሰባበረው በሰንጣቀው ነገር ከዛ በኋላ ሰንጣቀው ነገር እዚህ ላይ የገባው ውሃ ምን አደረገ ፍሪዝ አደረገ ወይም ወደ በረዶነት ተቀየረ ፍሪዝ አደረገ ያ ወደ በረዶነት ሲቀየር ሁለቱ እነዚህ ተሰንጥቀው የነበሩትን እንደገና ጨመረና ሌላ ሰንጣቃ ነገር ለሁለት ምን እንዲረው አድርጋቸው እዚህ ጋር እንዲከፈሉ አድርጋቸው ይሄው ብሬክ ሮክ ምን አደረገው ከፈረው this is called frost action or frost weathering ተብሎ ይጠራል ማለት ነው ተገተናል አሁን frost action ግልጽ ነው so frost action rainwater fills the crack and the pores of the rock and expand on freezing expand የሚያደርገው በምንድን ነው በፍሪዚንግ water freeze ያደርግ expand ያደርጋል this is the special property of water ይሄ የውሃ ምንድነው ስፔሻል ፕሮፐርቲ ነው ሌሎች አካላት ፍሪዝ ያደርጋሉ ኤክስፓንድ የሚያደርጉት water ግን ፍሪዝ ያደርግ ነው ኤክስፓንድ የሚያደርገው by exerting a great pressure on the rock ማለት ልክ ኤክስፓንድ ሲያደርግ ከዚያ ምን ይሆናል ማለት ነው ፍሪዝ ሲያደርግ ኤክስፓንድ ይሆናል የዚያን ጊዜ ሮክ ምን ያደርጋል ግሬት የሆነ ፕሬሸር ወይም ደግሞ ግፊት ያሳድርበታል የዚያን ምን ይሆናል ማለት ነው ሮኩ ለሁለት እንዳየው ተሰነጠቀ እዚህ ጋር እንዳየው ማለት ለሁለት ተከፍሎ ቁጭ አለ አንድ ሮክ ማለት the alternate thawing or warming and freezing in time make the rock break up into pieces ማለት እያለ ሲል አልተርኔት የሆነ ተደጋጋሚ የሆነ እንደዚህ ያን ነገር ሌሎች ላይ ደግሞ እንደዚህ ብዙ አልተርኔት የሆነ የተለያዩ ቦታ ላይ እንደዚህ አይነት ነገር ሲፈጠር ሮኩ ወደ ስሞለር ፒስ ምን ያደርጋል ይሰባበራል ማለት ነው this fragment peel up at the bottom of the main rock forming screes these fragments peel up at the bottom of the main rock forming screes የሚባል ስትራክቸር ምን ይላል ከታች ያ እንትን ያለ ይሰባበረ peel up fragment peel up at the bottom of the main rock ሮኩ ላይ ታችኛው ላይ ምን ያደርጋል ከዚያ በኋላ ተሰባበረ እዚህ አካባቢ ይወድቃል ከዛ ምን ያቺ ተሰባብራ የተወደቀችው ነገር ምን ትባላለች ሳውሬ የወደቀችው ነገር ምን ትባላለች screes ትባላለች screes screes is the fragment material that peel up at the bottom of the main rock due to frost action or frost weathering ተጋተናል ለዚህና ተሰብሮ ወደቀው ማለት ተሰብሮ ወደቀው ኋላ ይሰበር ይወድቅና ይጠራቀማል በተምሌ ነው አይደል የሚጠራቀመው ያ ምን ይባላል ስክሪስ ተብሎ ይጠራል ክፍለ ሀገር አካባቢ ሙሉ ምታይ ነገር ነበር እንግዲህ ክፍለ ሀገር ላይ ሞር ያለ plant and animal action ሶስተኛው the root of some plant may enter the crack of the rock and push the rock apart አንዳንድ ጊዜ የእጽዋቶች ስር በስንጣቀው አለት ምን ይላል ይገባል የዛን ጊዜ በሰንጣቀው አለት ይገባና ስሩ ሲያርክ ሰንጣቀው ምን ያደርገው ይላል ያሳፈው ስባል ያርግ ያሳፈው ይሄዳል ማለት ነው this leads to the breakdown of the rock የዛን ሰዓት ምን ይላል እየሰፋ ይሄድና ምን ይላል ይሰጣው ስለዚህ በሩታቸው ማቀት እንደዚህ ይደረጋል some animals make hole into the ground ሌላው አኒማሎች ደግሞ ሆል ወይም ደግሞ ጉድጓድ ይቆጥራሉ for shelter ለመጠለያ ፐርፐስ እንዲሁ ደግሞ ምን ለማግኘት ብለው ፉድም ለማግኘት ይቆፍራሉ ምግብ ለማግኘት ይቆፍራሉ አንድ ሸልተር መጠለያ ለማግኘት ምን ያለው ይቆፍሩታል ሲቆፍሩት ያኔ ሮክ ምን ይሆነ ነው ብሬክ ዳውን this also breaks up rock ማለት ይሄ ሮክን ምን ያደርጋል ብሬክ ያደርጋል all those are physical weathering ናቸው ምንድናቸው physical weathering so physical weathering or mechanical weathering is the breakdown of rock into smaller pieces and it is accompanied by three causes the source causes no the first cause is change in temperature when the temperature vary between day and night there will be expansion and contraction of rock at that time there will be a crack develop ያደርጋል ወይም ደግሞ ከዛ በኋላ ፒል አፕ ያደርጉ ፒል ኦፍ ያደርጉ ምን ያደርጋሉ settle down ይወድቃሉ ማለት ነው
frost action አይተናል when there is a crack and when water or rain filled into that crack and when it expands on freezing it will exert a great pressure on rock and it will cause the breakdown of rock and the material which filled up on the bottom of the main rock is called screes ብለን አይተናል ሌላኛው ደግሞ plant and animal የሚለውንም አየን በሩት ፕላንቶች በሰንጣቃው አለት ስራቸውን ሲሰዱ ምን ይላል ይሰባብሩታል አኒማል ደግሞ ምን አንደኛ ሲጓዙ አለ ሁለተኛ ደግሞ ሼልተር እና ፉድ ለማግኘት መሬትን ሲቆፍሩ ያኔ ብሬክዳውን ያደርጉታል ሁለተኛው ኬሚካል ዌዘሪንግ ነው ኬሚካል ዌዘሪንግ it is the process which cause complete change in the internal structure of the rock complete change in the internal structure of the rock ምንድነው ሰባተኛ ክፍል ላይ ኬሚካል ቼንጅ እና ፊዚካል ቼንጅ ብላችሁ አይታችኋል ምንድነው ፊዚካል ቼንጅ ከሆነ ኢንተርናል ስትራክቸር ይቀየራል አይቀየም ኦንሊ ኢን ሳይዝ አይደለ ኢፌክት አለው ሳይዝ ላይ ወይ ከለር ላይ ነው ኢፌክት የሚኖረው በት ሳይዝ ላይ ከለርን ሊቀይ ይችላል ከለርም ፊዚካል ላይ ከለር ሳይሆን ለምሳሌ ሳይዝ ይቀየራል ሳይዙ ነው የምትቀየው ምን ከተባለ ፊዚካል ከሆነ እሱ ነው የምትቀየው ለሆነ ቀለም ልትቀባው ትችላለህ አይነ ዝም ብለህ ፊዚካል አፒራንሱ እንጂ በኬሚካል ፕሮሰስ የመጣውን ቼንጅ ከለር ሳይሆን ኖርማል አንተ የምታደርገው ነው ቢቃጠል እሱ ኬሚካል ከለሩ የቀየረው በኬሚካል አማካኝነት ነው እንዳጠቃላይ ፊዚካል ከተባለ ምን ማለት ነው ብሬክ ዳውን ኦር ሪዲዩስ ኢን ሳይዝ ኦር ኢንክሪዝ ኢን ሳይዝ ሳይዙ ሊጨምር ይችላል ወይ ደግሞ ሳይዙ ሊቀንስ ይችላል ሁለቱ እነዚህ ሳይዙ መጨመር ወይ መቀነስ reducing or increasing the size of an object is called physical process without affecting its internal structure internal structure ሳታረግ affect ሳታረግ የምታረገው ከሆነ we call it physical process but in the case of chemical process there is a complex change in the internal structure of substance or object object ወይም ደግሞ substance ላይ complete internal የሆነ ምን አለ change አለ ሙሉ በሙሉ ውስጥ የሆነው ነገር በሙሉ ምን ይላል ይቀየራል this process is called chemical weathering ይሄ ፕሮሰስ ምን ተብሎ ይጠራል chemical weathering ወይም ደግሞ chemical change ተብሎ ይጠራል in the case of chemical weathering ማለት ስለዚህ it is a process which cause a complete change in the internal structure of rock internally structure ወይም ደግሞ internal structure of rock ሙሉ በሙሉ የሚቀየር ከሆነ we call it chemical weathering ተብሎ ይጠራል its main agents are rain action ዝናብና plant and animal action እጽዋትና እንስሳት ናቸው ሜን አክሽኖቹ እዚያኛው ሜን አክሽኖቹ 3 ነበሩ እዚህኛው ላይ ደግሞ 2 ናቸው እንምጣ rain action when rainwater passes through the atmosphere rainwater atmosphere atmosphere ነው አለ የሚመጣው rain የሚመጣው በስሩ atmosphere ነው it takes in carbon dioxide and form carbonic acid ከካርቦን ዳይኦክሳይድ ጋር ይዋሃዳል ምኑ የመጣው ዝናብ ወደ ዚው አትሞስፌር ላይ እየመጣ ያለ አትሞስፌር ላይ ምን አለ ካርቦን ዳይኦክሳይድ አለ in atmosphere there is carbon dioxide and when that rain which is water rain ውሃ ነው እሱ react with carbon dioxide it forms carbonic acid because water react with acid ምን ይፈጥራል water react with acidic oxide water ከአሲዲክ ኦክሳይድ ጋር ሲዋሃድ አሲድ ይፈጥራል so water react with carbon dioxide ደግሞ acidic base ስለሆነ acidic oxide ስለሆነ as carbon dioxide is acidic oxide when it reacts with water it forms acid that is carbonic acid so carbonic acid is formed by the combination of carbon dioxide and water that is rain ከዚያ በኋላ when carbonic acid come into contact with limestone ይመጣና ከላይምስቶኑ ጋር ሲገናኝ ላይምስቶኑ ምን ያደርገዋል ዲዞልቭ ያደርገዋል is dissolves the limestone and form cave ተመልክ ዝናብ ነበረ ዝናብ እየዘነበ ነው ከዚህ አትሞስፌር ላይ ካርቦን ዳይኦክሳይድ አለ ተዋሃዱ ከዚያ ምን ተፈጠረ ካርቦኒክ አሲድ ካርቦን ዳይኦክሳይድ ሳለ ከሱ ከተዋሃዱ ካርቦኒክ አሲድ ተፈጠረ በኋላ now carbonic acid dissolves the limestone and form cave ካርቦኒክ አሲድ ይፈጠርና ካርቦኒክ አሲዱም ላይምስቶኑ ዲዞልቭ ያደርግና cave ወይም ደግሞ ዋሻ ይፈጥራል ማለት ነው the cave contain features such as stalagmite and pillars የማይቀሩ ቤዚክ የሆኑት ናቸው ስለዚህ the three features will be formed due to rain action
when the limestone is dissolved by carbonic acid ማለት ነው በካርቦኒክ አሲድ አማካኝ ዲዞልቭ ሲያደርግ ላይምስቶኑ ሶስት ስትራክቸሮች ዋሾ ውስጥ ይፈጠራሉ አንደኛው ስታላካይት ነው stalactite is a limestone column that hangs down from the roof of the cave ከሩፍ ኦፍ ዘ ኬቭ ወይም ደግሞ ከጣራው ላይ ምን ወደ ምን ያደርጉ hangs down ወደ ተች የሚዘቀዘቁት ማለት ነው እነሱ ምን ይባላሉ ስታላካይት ወደ ተች የሚዘቀዘቁት ይሄ ጣራው ነው እንደዚህ ጣራ ቢኖር ወደ ተች የሚዘቀዘቁት ምንድናቸው ከኬው ላይ ወደ ተች የሚዘቀዘቁት ምንድናቸው stalactite ይባላሉ so stalactite is a limestone column that hangs down from the roof of the cave ማለት what about stalagmite is a limestone column that grows upward from the floor of the cave ከፍሎር ኦፍ ዘ ኬቭ ከወለሉ ከዋሻው ወደ ላይ ምን የሚያደርጉ ዴቨሎፕ የሚያደርጉ ወደ ላይ የሚሄዱ ወደ ላይ የሚከመሩት እያሉ የሚያደርጉት ምን ይባላሉ ስታላግማይት ይባላሉ the other one is pillar is formed when stalactite and stalagmite join together ተመልከት stalactite ወደ ተች stalagmite ወደ ላይ ሁለቱ ሲገናኙ ምን ይፈጥራሉ ፒላር ይፈጥራሉ ስለዚህ stalactite እና stalagmite ሚት ሲያደርጉ ወይም join ሲያደርጉ የሚፈጠረው ፒላር ተብሎ ይጠራል ማለት ነው ግልጽ plant and animal action አሁን ሪአክሽን አልኳል ኬሚካሊ አሁን ደግሞ ሁለተኛው plant and animal action ላይ እንመጣ ስለዚህ plant and animal action ለኬሚካል ለፊዚካል ዌዘሪንግ ምን ይሆናል ኮዝ ይሆናል Bacteria in the presence of water break down certain mineral in the soil. Bacteria in the presence of water. Bacteria ከውሃ ጋራ ውሃ ሲያገኝ ባክቴሪያ ሚነራሎች ምን ያደርጋቸዋል ብሬክ ያደርጋቸዋል በኬሚካል ፕሮሰስ ምን ያደርጋቸዋል ብሬክ ያደርጋቸዋል Bacteria in the presence of water break down certain mineral in the soil. soil ውስጥ ያሉ certain mineralዎችን break down ያደርጋቸዋል in the presence of what water. Plant ይሄ በአኒማልስ ሲሆን ማለት ነው አኒማልስ plants absorb mineral planቶች ሚነራሉ ምን ያደርጉታል absorb ያደርጉታል ለምን ለነሱ ፕሮሰስ ለራሳቸው ሲሉ absorb ያደርጉታል and decaying vegetation produce organic acid decaying vegetationዎች ደግሞ አንደኛ ሚነራሎችን absorb ያደርጋሉ ፕላንቶች ይያሉ ሌላኛው ደግሞ decaying vegetation produce organic acid vegetation ወይ ደግሞ እጽዋት ሲበሰብስ ምን ይፈጠራል ኦርጋኒክ አሲድ ይፈጠራል which cause further breakdown of mineral ይሄ ምን ያደርጋል ማለት ነው further ምን እንዲፈጠር ያደርጋል ሮኮች ምን እንዲሆኑ የሚሆኑ ወይ ሚነራሎች ምን እንዲሆኑ ያደርጋል እንዲሰባበሩ ያደርጋል ያ ኦርጋኒክ አሲዱ አለቶቹ ወይ ሚነራሎች ምን ያደርጋቸዋል further breakdown ያደርጋቸዋል ግልጽ ነው ስለዚህ ፕላንቱ ባክቴሪያዎች the process of water ሚነራሎችን breakdown እንደሚያደርጉ ፕላንቶች ደግሞ ሚነራሎችን አብዞርብ እንደሚያደርጉና ፕላንቶች ራሳቸው ደግሞ ቬጂቴሽኖች ማለት ወይ ፕላንቶች ዲኬ ሲያደርጉ ኦርጋኒክ አሲድ እንደሚፈጥሩ ያ ኦርጋኒክ አሲዱን ሚነራሎችን ፋዘር ብሬክዳውን ተጨማሪ በተጨማሪ ምን ስለሚያደርጋቸው ስለሚሰባበራቸው ይሄ ምንድነው አንዱ ኬሚካል ዌዘሪንግ ነው ማለት ነው ኢንተርናል ስራቸው ሁሉ ምን ተብሎ ተቀይሮሽ with changing their internal structure ዌዘሪንግ the other one is erosion ወይም ደግሞ መሸርሸር ማለት መሸርሸር erosion is the movement of broken rock and soil particle from one place to another ከአንድ ቦታ ወደ አንድ ቦታ በምን አማካኝነት raining water wind moving ice sea wave በባህር ሞገድ በበረዶ በንፋስ እንዲሁም ደግሞ moving ice ማለት raining water ወይም ደግሞ የሚፈስ ውሃ ማለት ነው ስለዚህ ያን ዌዘር ዲሆኑ ማቴሪያሎች አሉ አይደል እነዚያን ዌዘር ዲሆኑ ማቴሪያሎች ከአንድ ቦታ ወደ አንድ ቦታ ሙቭ ማድረግ ምን ይባላል ኤሮዥን ተብሎ ይጠራል ማለት ነው now erosion by raining water rivers are the most important of all natural agents which play a great role in shaping the earth's surface rivers are the most important of all natural agents which play a great role in shaping of the earth's surface ወንዞች ማለት አሁን በብዙ መንገድ በሬኒንግ ዋተር ብያለሁ አይደል እንትን እና ሪቨሮች the most important of all natural agents ከተፈጥሮ ምክንያቶች ውስጥ የመሬትን ቅርጽ ከሚቀይሩ ከተፈጥሮ ምክንያቶች ዋናውን ሮል የሚጫወተው ማን ነው
ሪቨር ነው። ሪቨርስ ወይም ወንዞች rivers are the most important of all natural agents which play a great role in shaping the earth's surface. የመሬትን ቅርጽ ከሚቀይሩ የተፈጥሮ ክስተቶች የተፈጥሮ ምክንያቶች ውስጥ ዋናውን ሮል የሚጫወተው ሪቨር። The work of raining water includes eroding. አሁን በውሃሚ ምንድነው የሚያደርገው? ውሃ ኢሮድ ያደርጋል አይደል? ይሸረሽራል አይደል? ትራንስፖርት ያደርጋል፣ አንድ ቦታ ወደ አንድ ቦታ ያጓጉዛል። እንዲሁም ዲፖዚት ያደርጋል። the eroded material ኤሮድ ተሸርሽሮ የመጡ ማቴሪያሎችን አንድ ቦታ ላይ ምን ያደርጋል? ዲፖዚት ያደርጋቸዋል ወይም አከማችቶ ያስቀምጣቸዋል። there are 3 types of raining water erosion and they are described as follows. 3 types of ምን አሉ? ኢሮዥኖች አሉ። there are 3 types of erosion. sheet erosion ነው የመጀመሪያው። sheet erosion occur when the surface water moves in a wide flow. በጣም ሰፊ በሆነ ቦታ ላይ ሲፈሱ ከሆነ ውሃ በዚያ ሲፈስ ከሆነ ምን ይባላል? sheet erosion. sheet ማለት ጠፍጣፋ ነገር ነው አይደል? ሶ ዋይድ የሆነ ነገር ነው። በዚያ ዋይድ በሆነ ነገር ላይ ዋይድ በሆነ ወይ water move የሚያደርግ ከሆነ ምን ይፈጠራል? sheet erosion ይባላል። occur when the surface water moves in a wide flow ማለት ነው። real erosion ማለት ደግሞ occur when surface water cut relatively small channel ስሞል የሆነ ቻናል ወይ ቱቦ ነገር ከታርጎ ቆርጦ በዚያች እንደዚህ ሲያልፍ ማለት ነው። እነዚህ ሁለት እንትኑ በዚህ በመሃል ቆርጦ መሬቱን ቆርጦ የሚያልፍ ከሆነ ምን ይባላል? ሪል ኢሮዥን ይባላል። ለዚህ ጻፍጣፋው እንትን ላይ ለምሳሌ ሜዳ ላይ ምናቸው ገደል ምናምን ቱቦዎች አሉ አይደል? በእነዚያ ቦዩ ራሱ ቦዩ እንድን ይሰራው አርቲፊሻል አይደለም፣ ራሱ ይሰራው ቦይ አለ። ያን ቦይ ተከትሎ ምንም ያደርግ ከሆነ ሲፈስ ምን ያደርገዋል? ይሸረሽረዋል ማለት ነው። ያ የዚህ አይነት ምን ይባላል? ሪል ኢሮዥን ይባላል። ዴል ኢሮዥን occur when the fluid cut deep wide jaws. በጣም ምን ይሆነ ሰፊ የሆነ ቦታ ከሆነ ይሄኛው ሪላቲቭሊ ስሞል ቻነል ከሆነ ነው። እሺ ዋይድ የሆነ ጆርጅ ከሆነ ግን በጣም ሰፊ የሆነ እንዲሁም ደግሞ ዲፕ የሆነ በቃ ገደል ዲፕ የሆነ በጣም ትልቅ ገደል ክፍለ ሀገር ገጠር አካባቢ በጣም አለ፣ እዚህም አለ በየቦታው ማለት በየቦታው ታገኛለህ አይደል? እሱ ምንድነው ትላልቅ ገደሎች በዚያ የሚደረገው መሸርሸር ደግሞ ምን ይባላል? ገሊ ኢሮዥን። ይሄ ምንድነው? ፍሉድ ካት ዋይድ ጆርጅ ዋይድ ትልቅ የሆነ ገደል ማለት ነው። ይሄ ግን ስሞል ቻናል ነው። ኢሮዥን ስሞል ቻናል። ይሄ ግን ቻናል አይደለም። ምንድነው? ዋይድ ፍሎ ነው። ሶስቱን በደንብ መያዝ ያስፈልጋል። ሺት ኢሮዥን፣ ሪል ኢሮዥን ኤንድ ገሊ ኢሮዥን። ዊንድ ኢሮዥን አለ። በዊንድ አማካኝነት ይፈጠራል አይደል? Wind is the strongest force of erosion in the desert. ይሄ ቤት አካባቢ ነው በጣም ኮመን የሆነ ዲዘርት አካባቢ በጣም በከፍተኛ ቦታ ሁኔታ አፈርን የሚሸረሽር ማን ነው? wind erosion. Wind erosion is the strongest force of erosion in deserts. የት አካባቢ? ዲዘርት ወይም በረሃ አካባቢ። ለምሳሌ ሳሃራ በረሃ ምናምን ላይ የሚሸረሽረው ዝናብ አይደለም። ምንድነው? wind erosion ነው። ዝናብ የለም። As it blows across the desert surface, desert surface ላይ blows ያደርግ ወይም ሲነፍስ pick up and transport grain of sand from one part to another part of the desert. ከአንድ ቦታ ወደ ሌላ ቦታ ምን ያደርጋቸዋል? ሳንዶች ወይም ጠጠሮች ምን ያደርጋቸዋል? ያሸጋግራቸዋል። Wind erosion and deposition form different landform. Wind erosion እና deposition ዊንድ ኢሮዥን እና ዲፖዚሽን የተለያዩ ላንድ ፎርሞች እንዲፈጠሩ ያደርጋል። ምን ሳንዱን ባርቻን ሉዝ ዲፖዚት ተብሎ ማለት ነው። እነዚህ ምን ያደርጋል? እንዲፈጠሩ ያደርጋል። እንምጣ። ሳንዱን ምንድነው? ሳንድ ዱን is a small hill of sand formed by the action of the wind. ሳንዱን ማለት small hill of sand ነው። small hill of sand ሆኖ formed by the action of the wind. በምን አማካኝነት የተፈጠረ? በዊንድ አማካኝነት የተፈጠረ by the action of wind የተፈጠረ small hill of sand ምን ይባላል? ሳንዱን ይባላል። የሸዋ ክምችት ማለት ነው። ባርቻ is a sand hill is a sand hill that has crescent moon shape ጨረቃ ቅርጽ ያለው ግማሽ ጨረቃ ቅርጽ ያለው ቅርጽ ያለው ነው። ምን የምንለው? ባርቻን ይባላል። ባርቻ ሳንዱን small hill of sand formed by the action of wind. ባርቻን ከተባለ ደግሞ is a sand hill that has
ክረሰንት ሙን ነው። ይሄ ስሞል ነው አይደል? ስሞል ነው። ይሄ ግን ምንድን ነው? ሳንድ ሂል ሆኖ ዛታት ክረሰንት ሙን ሼፕ። ክረሰንት ሙን ሼፕ ያለው ከተባለ ማን ነው የሚባለው? በርቻን ማለት በርቻን። ክረሰንት ሙን ሼፕ ከተባለ በርቻን። ስሞል ሂል ኦፍ ሳንድ ከተባለ ሳንዱ። ናው ሉዝ ዲፖዚት። ሉዝ ዲፖዚት ምንድን ነው? ሉዝ ዲፖዚት is a deposition of fertile soil in the desert by wind. በጣም ለም የሆነ አፈር በምን አማካኝነት? በዊንድ አማካኝነት በረሃ ላይ የሚሰበሰበው ዲፖዚት ምን ይባላል? ሉዝ ዲፖዚት ይባላል። ሉዝ ዲፖዚት is the deposition of fertile soil ለም የሆነ አፈር fertile soil in the desert by wind። ተከተናላ። ስለዚህ ሉዝ ዲፖዚት ባርቻን እና ሳንዱን የሚሉትን በደንብ አድርጉ መያዝ ያስፈልጋል። እነዚህ የሚፈጠሩት ማለት በኢሮዥን ብቻ ሳይሆን በዲፖዚሽን አማካኝነት። በምን? በአማርኛው ዲፖዚሽን ምንድነው? በክምችት ክምችት በርስ ክምችት በሷ አማካኝነት የሚፈጠሩ ማለት ነው። እንደዚህ በዚህ አማካኝነት የሚፈጠሩ እነዚህ ናቸውና ኩዌሽኖች አሉ። ኩዌሽን ቤዝድ ኦን ፋክትስ ዲፋይን ዘ ፎሎዊንግ ተርም ዋት ዌዘሪንግ ያየነው ነው። ኢሮዥን ያየነው ነው። denudation is lowering the surface of the earth አይደል? ሉዝ ዲፖዚት ያያንዷን ያያየና እነዚህ ጋር ስክሪስ ብለናል። ስክሪስ ፊልድ አፕ የሚያደርግ on the base rock by the action of welding or frost action አይደል? welding or frost action አማካኝነት ማለት ነው። ባርቻን ያውና ማለት ነው። ኢሮዥን ባርቻ what are the agent of erosion? ምን ናቸው የኢሮዥን ኤጀንቶች? wind, moving ice አይደል? sea wave እነዚህ ናቸው። what are the type of landforms formed by wind erosion and deposition? ምን ናቸው ነው? እነዚህ ስትራክቸሮች ናቸው። ቀላል የሆነ ነገር ነው። what's the difference between physical and chemical weathering? In physical weathering there is only breakdown of rock into smaller pieces, but in chemical weathering there is a complete change in internal structure of the rock ማለት ነው። what are the causes of physical weathering? ለፊዚካል ዌዘሪንግ ኮዞች ምን ናቸው ከተባለ ፍሮስት አክሽን፣ ቼንጅ ኢን ቴምፕሬቸር፣ ፕላንት ኤንድ አኒማል አክሽን ብለን አይተናል። ይሄን ይመስላል። ቀጣይ ላይ ደግሞ በቀጣይ እንቀጥል ይሆናል ማለት ነው። እስካሁን ያለው ይሄ ነው። ቀጣይ ላይ ወደ ቀጣይ ላይ ደግሞ የሚቀጥለው ሌሎች አሉ። ቀጣይ የሚመጡ ስትራክቸሮች አሉ። ሌሎች ከዚህ ቀሩ denudation እና deposition ብለን ያለ የቆር ስትራክቸሮች አሉ። ሌሎች የመሬት ሰርፌሶች ምናምን እሱን እንደሚያደርጉ ነገሮች እሱን ደግሞ ቀጣይ